ጤና ይስጥልኝ የብርሃን ዩቲዩብ ቤተሰቦቻችን። ይህ በብርሃን ፍጥነት መረጃን የምታገኙበት የዩቲዩብ ቻናላችን ነው። ለሰዓቱ በርከት ያሉ አዳዲስ ጉዳዮችን ይዘላችሁ መጣናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ለዕለቱ ከያዝናቸው መረጃዎች መካከል እጅግ አነጋጋሪ የሆነው የጠቅላይ ሚኒስትር አብይ አህመድና ከሰሞኑ በመቀሌ የታዩት የኦባሳንጆ ጉዳይ በስፋት ይዳሰስበታል። የኢትዮጵያ ተዋሕዶ ቤተክርስቲያን በሀገራችን እየተከሰተ ስለሚገኘው የሰላም እጦት መንግስት መፍትሄ ማምጣት አለበት ብላለች። ስለ መግለጫው የምንላችሁ ነገር ይኖራል። አሜሪካም ከኢትዮጵያ ወሳኝ አራት ነጥቦችን እፈልጋለሁ ማለቷ ተሰምቷል። እነዚህ አራት ነጥቦች ምንድን ናቸው? እነዚህንና ሌሎች ጉዳዮችን ቅልብጭ ጥፍጥ አድርገን እናቀርብላችኋለን። ታዲያ እርሶ ላይክ፣ ሼር፣ ሰብስክራይብ ማድረጉ እንዳይረሱ። ብርሃኖች ነን፣ በብርሃን ፍጥነት መረጃ ለእርሶ። ወደ ቀዳሚው መረጃ ላሳልፋችሁ። ከአንድ ቀን በፊት በመቀሌ ከደብረ ጽዮን ገብረ ሚካኤል ጋር ተገናኝተው የመከሩት ኦሊሴንጎ ኦባሳንጆ እነሆ ዛሬ ደግሞ ከጠቅላይ ሚኒስትሩ ጋር እንደተገናኙ ምስሎች ወጥተዋል። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ ቡድን ለይፋዊ ስራ ጉብኝት ወደ ባሌ ሮቤ ከትሟል። ታዲያ በዚህ ወቅት ነው ከጠቅላይ ሚኒስትር አብይ አህመድ፣ ከኦሮሚያ ክልላዊ መንግስት ፕሬዚዳንት ሽመልስ አብዲሳና ከቀድሞ ጠቅላይ ሚኒስትራችን ኃይለማርያም ደሳለኝ ጋር በመሆን የኦሊሴንጎ ኦባሳንጆ ምስል የተለቀቀው። ምስሉ በርካቶች ብልጽግናና ህወሓት በመልእክተኛም በኩል ቢሆን ድርድር ላይ ስለመሆናቸው ያሳየ ፍንጭ ነው እያሉት ይገኛሉ። የአፍሪካ ህብረት ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎ ኦባሳንጆ የመቀሌ ቆይታቸውን አስመልክቶ ለቢቢሲ ራዲዮ ቃለ መጠይቅ ሰጥተው ነበር። ከፍተኛ ተወካዩ በቆይታቸው በፌዴራል መንግስቱና በህወሓት መካከል ሰላም እንዲፈጠር በዝግታም ቢሆን ስራ እየተሰራ ነው ብለዋል። እርሳቸው እንዳሉት ግን የድርድሩ ነገር አዝጋሚ ሆነ አይመስልም። ከትናንት በስቲያ በመቀሌ ከደብረ ጽዮን ገብረ ሚካኤል ጋር መክረው ዛሬ ከአብይ አህመድ ጋር መገናኘታቸው ዙሩን ምን ያህል እንዳከረሩት ያሳያል። ከወራቶች በፊት ደብረ ጽዮን ገብረ ሚካኤል ከዚሁ ከቢቢሲ ጋር በነበራቸው ቆይታ ከመንግስት ጋር ቀጥተኛ ያልሆነ ድርድር ውስጥ ገብተናል ብለው ነበር። ምንም እንኳ መንግስት ደብረ ጽዮን ውሸቱን ነው ያለ ቢሆንም ብቻ የኦሊሴንጎ ኦባሳንጆ እና የአብይ አህመድ መገናኘት በመጪው ክረምት ይጀመራል ከተባለው ሶስተኛ ዙር ጦርነት በፊት አንዳች ነገር ይዞ እንደሚመጣ ይጠበቃል። ቀጣዩ ዜናችን ለሀገራችን ከወደ አሜሪካ የመጣ መልእክት ነው። አሜሪካ ከኢትዮጵያ ወሳኝ አራት ነጥቦችን እፈልጋለሁ ብላለች። የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን በትናንትናው ዕለት በሰጡት መግለጫ አሁን ኢትዮጵያ ላይ ለተከሰተው ችግር መተግበር አለባቸው ያሉትን አራት ነጥቦችን አስቀምጠዋል። የመጀመሪያው በሁለቱም ወገን የሚደረግ የተኩስ አቁም ስምምነት ነው። ይህ የተኩስ አቁም ስምምነት ከዚህ በፊት ተግባራዊ ተደርጎ የቆየ ቢሆንም አሁን እንደ አዲስ ለመጀመር ጠመንጃ እየተወለወለ መሆኑ ተመላክቷል። በመሆኑም ይህ የተኩስ አቁም ስምምነት እንዲቀጥል ነው የተጠየቀው። ሁለተኛው ነጥብ በጦርነቱ ጉዳት ለደረሰባቸው አካባቢዎች የሰብአዊ ድጋፍ እንዲዳረስ መንገዶች ይከፈቱ፣ ተረጂዎችም ይረዱ የሚል ነው። የአፋርና አማራ ክልልን ጨምሮ በትግራይ ለተጎዱ ማህበረሰብ ክፍሎች እርዳታዎች መከፋፈል አለባቸው ተብሏል። በሁሉም ወገን ተፈጸሙ የተባሉ የሰብአዊ መብት ጥሰቶች ደግሞ ምርመራ ይደረግባቸው የሚለው ሶስተኛ ነጥቧ ነው። በትግራይ ኃይሎችም ሆነ በገዢው መንግስት በኩል የተፈጸሙ ኢሰብአዊ ድርጊቶች በገለልተኛ አካል ተመርምረው መቀጣት ያለበት ይቀጣ፣ ነፃ የሆነውም ነፃ ይደረግ ስትል ነው አሜሪካ የገለጸችው። የመጨረሻውና አሜሪካ አጽንኦት ሰጣ የገለጸችው ግን ድርድር የሚለውን ነገር ነው። ጊዜያዊ ተኩስ ማቆም ዘለቂታዊ መፍትሄ አይሆንም የተባለ ሲሆን ሁለቱም አካላት በጠረጴዛ ዙሪያ ወንበር ስበው መቀመጥ አለባቸው ተብሏል። ለዚህም ይረዳ ዘንድ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑትን ማይክ ሃመርን ወደ ኢትዮጵያ ልካለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ አውጥታለች። ቤተክርስቲያኗ በመግለጫዋ ሀገር ለተዘፈቀችበት የሰላም ቀውስ መንግስት መፍትሄ ማምጣት አለበት ስትል ነው የጠየቀችው። ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያናችንና በካህናት አገልጋዮቻችን እንዲሁም በምዕመኖቻችን ላይ የደረሰውና እየደረሰ ያለው የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅ አስመልክቶ ጉባኤው የተነጋገረ ሲሆን አጥፊዎች ለሕግ እንዲቀርቡ ግድ ይላል ብላለች። ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ ቅዱስ ሲኖዶሱ ተነጋግሯል። በዚህም በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም ሊሰፍን ያስፈልጋል ሲል መግለጫ ወጥቷል። በመሆኑም መንግስት ተጠያቂ ማድረግ ያለበትን አካል ተጠያቂ አድርጎ ለአንዴና ለመጨረሻ ጊዜ ችግሩን መፍታት እንዲቻል ማድረግ ያስፈልጋል መባሉን ከቤተ ክርስቲያኗ ሰምተናል። ከዚህ በተጨማሪም ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለፌዴራል መንግስት ጥያቄ ማቅረቧም ተሰምቷል። ብቻ የኦሊሴንጎ ኦባሳንጆ ከመቀሌ ቆይታ መልስ አብይ አህመድን የማግኘት ጉዳይ
የአሜሪካ ተደራደሩ ጥያቄ የኦርቶዶክስ ሰላም አውርዶ መግለጫ በየአካባቢው ድርድር የሚነፋስን አንፍሶበታል። በመጪው ክረምት ይጀመራል ከተባለው ሶስተኛ ዙር ጦርነት በፊት ምን አዲስ እንሰማ ይሆን? ውድ የብርሃን ዩቲዩብ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ላይክ፣ ሼር እና ሰብስክራይብ ማድረጉን እንዳይረሱ። ሰላም ለሀገራችን።